እንዴት ነሽ? ማን ነው ስምሽ? ሌንሳ። ሌንሳ ምንድን የሆነልሽ? ገልድነቴ ገና እናቴ ከአዝላይ ማለት ነው የጀመረኝ እና ኢፒሌፕሲ በሳይንሱ የሚጥል በሽታ ነበረብኝ እና ኦልሞስት አሁን ወደ 25 እየሄድኩ ነው። 24ን ጨርሻለሁ። 24 አመት ሙሉ ይጥለኛል ማለት ነው። ይጥለኛልና ለ10 አመት መድኃኒቱን ወስጃለሁኝ እና ከዛ በፊት ያው ኖርማል ነው የሚመስለኝ፣ ሚድን የሆነ ፌንት ምናምን ነው የሚመስለኝ በልጅነቴ። ከዛ ሐኪም ቤት ሄድኩኝ፣ መድኃኒቱ የሚያድን ነው የሚመስለኝ። ከዛ ግን ሁሉ ጊዜ ውስጤ አንድ ነገር አለ። ኢቭን መድኃኒቱን ሲታዘዝልኝ እናቴ ምን አለች? ይሄ መድኃኒት ያው ለረጅም ጊዜ ስለሆነ የሚወሰደው በእንትን ብናደርገው፣ ይሄ በነፃ ወረቀት አለ አይደለ? ከዛ እንዴት ነው ነፃ የምትዩ? ይሄ እኮ የሚቆም ነገር ነው። እየከፈልን ነው የምንገዛው። እየከፈልን ለሚሆን ነገር ረጅም እድሜ እንደሚወስድ ለምንድን ነው ነፃ የሚሆነው አልኳት። ያኔ ተማሪ ነኝ፣ ኦርቶዶክስ ነበርኩኝ ማለት ነው። ከዛ በኋላ ያው ካምፓስም ገባሁኝ። ጀስት በቃ ያመኛል፣ ኢት ኮንቲኒውስ፣ ምንም አይነት ለውጥ የለውም፣ ግን መውሰድ ስላለብኝ አይቆምም፣ የሆነ ጊዜ ይሻልሻል ያው የሚሉት ነገር ነው ዶክተሮች። ያው ከሳይንሱ የሚያውቁትም አይነት ነገር ነው። እኔ ግን ሁልጊዜ አንድ ነገር አለ፣ መድኃኒዓለም የሚለው ቃል ሁልጊዜ ለእኔ የሆነ ነገር ማለት አላውቅም፣ በቃ መድኃኒዓለም የሚለው ቃል ያው ያኔ ያው ብዙ ቃል እንጠራለን። እኔ ግን እሱን ሳናግረው የሆነ እንትን የሚለኝ ነገር አለ እና መድኃኒዓለም ለምን ፈጠረኝ? እንዲህ ተሰቃይቼ እንድሞት አይደለም፣ እማላቀው አላማማ አለኝ እላለሁ። ያኔ ገና ጌታን ሳልቀበል 2 ዓመት ነው ኦልሞስት፣ አሁን ኢቭ 2 ዓመት ይሆነኛል ጌታን ከተቀበልኩ ማለት ነው። እና ያኔ ነው እንደዛ ምለው። ከዛ ያው ብዙ ቻሌንጆችን ባልፍም አይ መድኃኒዓለም አይጥለኝም፣ የሆነ ነገርማ ስለሚያደርግልኝ ነው፣ እንዲህ አሰቃይቶ ሊገለኝ አልፈጠረኝም ብላለሁኝ። ከዛ በኋላ መጨረሻ ላይ ጸበል መጥቀስ እንዳለብኝ አላውቅም፣ መከታተል ነበር፣ አክራሪ ነበርኩኝ። እና ጴንጤ እኔ ጋ መጥቶ ሊሰብክ በፍጹም በቃ ወይ ጓደኝነትም ዝምድናም ይቀራል እንጂ ከሰበከሽ ኔቨር ሲሪየስ ነኝ። በዚህ ቋንዴ ጴንጤ ሲሰብክሽ ትታየዋለሽ? መጣላት ሳይሆን ሲጀመር ያውቁኛል፣ እሷ ጋር አይነሳም ነው የሚባለው። የማያውቁኝ ከሆነ ደግሞ ቀይር ወሬ፣ እንዲህ አይነት ወሬ ምንም አልፈልግም። እንትኑ ራሱ ደስ ይላል፣ ቀይር ወሬ። እሺ። እና ስለዚህ እኔን ደፍሮ የሚያናግረኝ የለም፣ ሁሉም በሆዱ ነው ማለት ነው። ያው ክርስቲያኑ እህት ጓደኞቼ ምናምን ያው በሆዳቸው እንጂ ደፍረው ምንም አይነት ምስክርነት አይመሰክሩልኝም። ከዛ የሆነ ጊዜ በጣም እኔ በነበርኩበት እምነት ያው ጸበል ምናምን በጣም ተከታተልኩና ድነሻል ምናምን አሉኝ። ከዛ ደስ አለኝ። ከዛ መሰከርኩኝ ቆሜ ለእኔ እንደደረሰች ያው ለእናንተም ድረስ ብዬ ኖርማል የሆነው ነገር ነው መሰከርኩኝ። ከዛ ግን 15 ቀን አልሞላኝም፣ ሌሊቱን ሙሉ ሲያመኝ አደረ። ከዛ ያን ቀን ምንም አይነት እግዚአብሔርን ማስከፋት አልፈልግም፣ በህይወቴ ዘመን ምንም ቢከፋኝም ምንም ቢሆን እሱ ግን እንዲከፋ አልፈልግም። ግን በቃ እርግጠኛ ሆንኩኝ ያኔ ለሰውም ለእግዚአብሔርም የሆነ ትርፍ እንዴት ነው እናንተ የማትፈልጉት ነገር እስኪ ይቀመጥ፣ የሆነ አትጠቀሙበትም እኮ ዝም ብላችሁ የምታስቀምጡት ነገር የለም ቤት ውስጥ። እንደዛ ያደረገኝ ነገር ተሰማኝ። አይጠላኝም ግን እንደዛ ነኝ ለሰው። ምክንያቱም የሚጥል በሽታ ምን አይነት ያው መንፈስ እስከሆነ ድረስ ወደፊት አይታያችሁም በፍጹም። እኔ አሁን እቤት ለመስራት እንኳን እሳት ጋር ትጠጊ ሊሚትድ ነው፣ ሊሚቴሽን አለው ኤቭሪቲንግ ማለት ነው። ብትወድቅስ የሚለው ነገር ከኋላ ስለሚከተል ማለት ነው። እና ላይክ ኢቭን መኪና ሰዎች ሲነዱ መኪና ኖረኝ አይደለም፣ ወደፊት እንዲኖረኝ ግን እንደ አያስመኘኝም። ምክንያቱም አላ እዚህ ጋር አልችልም የሚለው ነገር አለ። እናቴ ትንጎዳጎዳለች በዓል ነው ብላ፣ ለእኔ ግን በዓል አይመለከተኝም። በቃ ሰውም አይመለከ ኤቭሪቲንግ አይመለከተኝም። ምን ማለት ዝም ብሎ እንትን ያለ ነገር እኮ በቃ የተጣለ ነው። ከዛ ይሄንን እያሰብኩኝ እንዲሁ እገላበጣለሁ አልጋ ላይ። ከዛ የሆነ ሰዓት አላውቅም የሆነ ነገር መንፈሴን ወረሰኝ። ያው እንግዲህ ለሰዎች አንማረክም ካላችሁ ሳኦል ለሰዎች ባቃተ ጊዜ ኢየሱስ ራሱ ወደ እሱ እንደመጣ
እኔ ለራሴ እንደዛ ነው ማስበው የሆነ ነገር መንፈሴን ወረሰውና ሌላ ነገር ማሰባቃተኝ ዘይ ይሄ ስፔንጤዎች ቸርች ሚል ጽሁፍ የሆነ ላይክ እንዲ አብረቅራቂ ሆኖ መጣብኝ ላይክ ታኝቻ አይደለም ላይክ በመናብ ማለት ነው ከዛ ሌላ ትግል ምክንያቱም ይሄ ትክክለኛ እንዳልሆነ ነው ማምነው ሌላ ትግል ምን አረኩ አንዱን ስለው አንዱን እንደገና ሌላ ጣጣ ውስጥ ምን አይነት ሰይጣን ነው ብዬ መጸለይ ጀመር ከዛ ራሴን መቆጣጠር ሲያቅተኝ ይሄ ነገር እንዴት ነው የእግዚአብሔር ሐሳብ ነው እንዴ ብዬ እግዚአብሔር ልክ ስናገረው እንደሚሰማኝ አምናለሁ ሁሉ ጊዜ ጸለይኩኝ ተንበርክኬ ጌታ ሆይ አንተ ነህ ጴንጤ እንደሆን ፈልገህ ነው ይሄን ካልክ በእናቴ አፍ ተናገረኝ ብዬ ልክ ስነሳ አመናችሁም አላመናችሁም እናቴን ገና አልጠየቅኳትም ውስጤ ግን የመጨረሻ ደስ አለኝ ደስ ተሰማኝ በቃ ገና እኮ አልጠየቅኳትም ከዛ እናቴን ሄጄ በቃ እኔ ጌታ ልቀበል ነው ስለት ዶሮ እየገነጠለሽ ነበር ለገናና እንዲጥላ ከዚህ በኋላ ምን ትጠብቂያለሽ ብላ ለአባቴ ማለት አማኞች አይደሉም አማኞች ስቲል አማኞች አይደሉም እንደሚያምኑ አልጠራጠርም ጊዜውን ስለሚጠብቅ ነው እንጂ ግን ለአባቴ ሮጣ ሲል አባቴ ዋቂፈታ ነው ዋቂፈታ ያው በማለት ክርስቲያንም አይደለም ከዛ እሱም በጣም ደስ ከዛ ወዲያውኑ ለዘመዶቹ ቸርች የትሂድ ደስ ብሎት ማለት ነው እግዚአብሔር መልካም ነው ከዛ በኋላ ግን አልጣለሽም ወይ እንዳትሉኝ ጥሎኛል ግን ያገኘሁት ሰላም ያገኘሁት በቃ ሐሴት እኔ አላቀም እንዴት ብዬ ልግለጸው የጌታን መንፈስ ግን እሱ አስረሳኝ ወድቄ ስነሳ ምን አባቱ ይያልኩ ነው ማራግፈው በፊት ግን መቼ ነው ከዚህ ምላቀቀው ያለክስ ነበር ፌዝ ኢን ኢትዮጵያ ይላል ፕራክቲካል ፌዝ ይላል ነው እና ጎረቤቶች በጣም ይጨነቁ ነበር ምክንያቱም ላይክ በጣም እግዚአብሔርን ሁሌም አሁንም ማመሰግነው ድኜ ጌታን ባለማመን ደስ ይለኛል ምክንያቱም ለሄ እንግድነት ዘመን ላይ በሚሆንልኝ ነገር ጌታን ከለካሁትማ እንዴት ሊሆን ነው ኑሮዬ ጭራሽ አይመሳሰልም ከሱ አላማና አጀንዳ ጋር ማለት ነው እና አንዷ ጎረቤት እየመጣችና አመመሽ አይደለ ጌታ በቃ አይዞሽ እንዳታስቢ ሌላ ምን መለስ እየመሰላት ማለት ነው አይዞሽ ተን እንዳትጠራጠሪ አልኳት ያገኘሁት እኔ ላይ ማቀው ይወላችሁ ለስሙ ተምር ያለው መጽሐፍ ቅዱስ ግን አላነብም መጽሐፍ ቅዱስ ለግራጁዌሽን ያንድ ክርስቲያናት ሌንሳ በህይወትሽ ዘመን ሁሉ ማለት የሚሆን ቃል አለበት አንብቢ ብላስ ሰጠኝ እንዴት እንደተጸየፍኳት ልነግራችሁ አልችልም ኦርቶዶክስ ነበርኩ አክራሪ ነኝ ግን መጽሐፍ ቅዱስ ያናድ በቃ ማለት ማንበብም አልፈልግም ልቦለድ ብሰጡኝ ይበልጣል ግን ስለ ዘላለም ህይወት እኔ ጌታን ሳቅ ይሄንን ያልኩበት ጊዜ መንፈስ ካልመስ ሲመሰክርላችሁ እኮ ቃልም ማንበብ አይጠበቅባችሁም ምክንያቱም እኔ ገና ወርም አልሆነኝም ጌታን ተቀብዬ የዘላለም ህይወትን አግንቼ እንዴት ነው አንቺ የሚጥል በሽታ ጋር ያወዳደርኩ ጌታ ይሄን አልሰጠኝም ይሄን ሰጠኝ ያልኩ ምናምን ብዬ እሷንም እንትን ብዬ ደስ አላት ለመለሰች ከዛ ስራ ቦታ አንድ ነው አራት አመት የሰራሁት ለምን ተመችቶሽ ብትሉኝ የተሻለ ነገር ሳትፈልጊ ቀርተሽ ብትሉኝ ያ አይደለም የተሻለ ነገር ብፈልግም ስወድቅ የሚያነሱኝ የቻሉኝ እነሱ ናቸው ሌላ ቦታ ቢሄድ ያመመሽ ስለሆነ ምናም ብለው እንደዛ ሊሉኝ ስለሚችሉ እዛው ነኝ በቃ ልክ ጌታን ሳገኘው እኮ ኮራ ኮራ ማለት ጀመርኩኝ አልዳንኩም እኮ ያኔ ያመመኝ ነው ግን ኮራ ኮራ በቃ ወደፊት ማሰብ ጀመርኩ ካቀሜ በላይ ማለት ነው የተከስተነው መዘመሪው ኩራት ኩራት አለኝ እሺ እና እንዴት ነው አንቺ አሙሽ አያቅም ማለት አንስተንሽም አናቅም ነው ሌላ አለቆች እና እንዴት ነው ይሄ ኢየሱስ እዛ ኢየሱስ እንግዲህ ምን ታደርጓል እንግዲህ በቃ ኩራት ተሰማኝ እና የሚገርማችሁ አንድ ቀን አመመኝ ጌታን ተቀብዬ ስራ ቦታ ማለት ነው እና ያው የኛ ሀገር ወሬ እንግዲህ እንዳልተሰማ ጴንጤ ሆናለች አልሆነችም እንዳል አንዱ እንዳልሰማ አንዱ ደግሞ እንዲሆነሻል አይነት ነገር ያወራሉና ከዛ አመመሽ አይደለም እናምን ነገር ምን ነው ጴንጤ ሆነሻል መሰለኝ አይጸልዩልሽም እንዴ እናም ከዛ ቀሚስ አረ
ሞልቷል ጸሎት እኔ ምን አስጨነቀኝ ቆይ ቀምሴ ላራግፍ አረ ሞልቷል ያልኩት ሌላ ጊዜ ቢሆን ግን ተንሰክስቄ መቼ ሰው አይን ራሱ ማየት ይከብደኝ ነበር እግዚአብሔር ረድቶኛል ስለዚህ ያ ሁሉ ጊዜ ያለፈ ያው እንዳልኩ የክርስቲያን ጎረቤት ነበረች ተወራርዳለች ከማያምኑት ጋር እና ተወራርዳ ማለት ትድናለች ከሷ ከዳነች እኛ ዘርማን ዘራችንን ይዘኑናለን አይነት ውርርድ አለ ስንት ጊዜ ሆነሽ ከጣለሽ አንድ ወር ሆነሽ ሁለት ወር ሆነሽ ትላለች እሷ ትቆጥራለች አረ እኔ ረሳሁት ከዛ ጊዜው ያለፈ ሄደ ሁለት አመት ሳይጥለኝ ማለት እግዚአብሔር ድንቅ አድርጎልኛል ኖርማል ነው ኤቭሪቲንግ ኖርማል ነው ፈልጎ ፈጥሮ የራሱን ሰብል ተቀምጦ ቆየ ይገቡት ጓዷ ተገር የራቀ ሰፈሬን ጠንክሮ የታጠራጥሬ ምክንያት ፈልጎ